የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አንደኛ ልዩ ጠቅላላ ጉባኤውን ያካሄደ ሲሆን በጉባኤውም በምክር ቤቱ የተያዘው የመቶ ቀናት እቅድ ክንውንና የቀጣይ ጊዜያት የስራ ተግባራትም ተዳስሰዋል ህዝባችን ጊዜ በጊዜ የተሰሩትን እንቅስቃሴዎች እንድሰሙ እንድረዱ በተለይ የአንድ መቶ ቀናት ስራና ተግባራቶችን በሰፊ ለማሰማት ለማንባብ እንሻላሁ ተዓላ ተዘጋጅተናልና ዝርዝሩ በጽሁፍ ይቀርባል ዛሬ እንግዲህ የኢትዮጵያ ስብና ጉዳዮች ጠቅላይ ምክር ቤት በፕሬዝዳንቱ የተመራ ስብሰባ እያካየን ነው ያለ ነው አንደኛ የመቶ ቀናት እቅድ ለስራ ጥንካሬ እንዲጨምርልን በውይይት የተደረገ ነው ምን ሰርተናል የሚልወ ሪፖርት ለማቅረብ ነው ይሄ የተሰርተዋል ምን ነው ኢትዮጵያ ያደረገችው የሰላም ስምምነት አገሪቱን ወደ ላቀ ሰላምና ልማት የሚያመራ እንደሆነ የተነገረ ሲሆን ስምምነቱ ወደ ተግባር ወርዶ ፍሬ እንዲያፈራ ለማድረግ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሚጠበቅበትን ሁሉ ያደርጋልም ተብሏል እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አንደኛ የምንሰራ ይህንን ያመጣልንን እድል አላህ ነውና ምስጋና ለአላህ እናቀርባለን ለዚህ እንድንደርስ እዚህ እንድንደርስ ፈቃደኛ የሆኑትን ሁለቱንም ወገኖች ለዚህ ስምምነት በማብጣታቸው ከልብ እናመሰግናለን የተደረገው በቀጥታ መሬት ላይ ወርዶ ፍሬ እንዲያፈራ ምንችለውን ሁሉ እናግዛለን ደቡብ አፍሪካ የተካሄደው የሚያኮራ ነው አንደኛ ደረጃ በአፍሪካ ማፈታቱ ሁለተኛ ለሊማትም መንቀሳቀስ ነው አላማችን በሀገር ሊማትም ነው መንግስት የሚያወጣው መመሪያ እኛ ሙስሊሞች ለዚህ መንግስት ጋር በመሆን ዝግጁ መሆናችንንም የሚንገልጽበት አጋጣሚ ነው በግጭቱ የተጎዱና መልሶ መቋቋም የሚገባቸውን ወገኖች ከመንግስትና ከሚመለከተው አካል ጋር በመሆን መደገፍ እንደሚገባም ተገልጿል በዚህ የተጎዱትን ወገኖቻችን ከአላህ ጋራ ሰፊ ህዝቢያችንን ይዝን ወደ ነበርንበት ፍቅር እንድንመለስ ዳዕዋ እናደርጋልን እንሰብካለን ትልቁ ስራ የምንሰራው ለዚህ ይበጃል ይመቻል ያግዛል የተባለውን ሁሉ ለመስራት ራሳችንም ተዘጋጅተን ህዝባችንም እናዘጋጃለን አሁን እንግዲህ መንግስት ያው ሊማት ነው ሀገራችን ከዲህነት ለመሸሽ አልፎም ደግሞ ብዙ ቦታዎችም ውድመት ተካሄደዋል ያን ለማስተካከል ከመንግስት ጎን እንዲሆን ጥያቄ ይቀርባል ኢትዮጵያ ስምና ጉዳዮች ምክር ቤት እኛም ኢማሞች በየመሲዳችን ሌሎችም ኢማሞችን በማሰባበር ለህዝብ ሰፊ ምክር እንዲሰጡ ወደ ሊማት እንድንዞር አጠቃላይ የወደሙትን ቦታዎች አስተካክሎ ወደ ዋና ሊማት እንድንዞር ምንጊዜም ጥሪያችንን እናቀርባለን ሙሉ ቀን በተካሄደው ውይይትና ምክክር የምክር ቤቱ መተዳደሪያ ደንብ ህገ መጅሊስ ለጉባኤው ቀርቦ የጸደቀ ሲሆን ፕሬዚዳንቱ ያቀረቧቸው የኦዲትና ኢንስፔክሽን ኮሚቴ አባላት እንዲሁም የግልግል ሸንጎ አባላት በጠቅላይ ጉባኤው ድምፅ ጸድቋል በአዲስ መልክ የተቋቋመው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ራሱን ከማደራጀት ባለፈ የተለያዩ አሰራሮችን በመዘርጋት የህዝበ ሙስሊሙ ጥያቄዎች ምላሽ እንዲያገኙ እየሰራ መሆኑም ተነግሯል